የኦርቶዶክስ ልጆች እነሆ ልጆች የእግዚአብሔር ስጦታ ናቸው የሆድም ፍሬ የእርሱ ዋጋ ነው መዝሙረ ዳዊት 127 ቁጥር 3 የኦርቶዶክስ ልጆች የዛሬው ታሪካችን የጻድቁ አብርሃምና የታዛዡ ልጅ ይስሐቅ ታሪክ ነው በአንድ ምሽትም አብርሃም ተኝቶ ሳለ እግዚአብሔር አነጋገረ አብርሃም የምትወደው አንድ ልጅ ይስሐቅን ነገ ወደ ሞሪያ ምድር ወስደህ እኔ በምነግርህ ተራራ ላይ መስዋዕት አድርገህ ሰዋልኝ ምን አንዱ ልጅ ይስሐቅን ሰዋ እርግጠኛ ነኝ ይሄ ቅዠት መሆን አለበት የአምላክ ቃል አይመስለኝም አብርሃምም ልጁ ይስሐቅን ማጣቱን እያሰበ ለሊቱ ሙሉ እንቅልፍ አጣ። ከራሱ ጋርም እንዲህ እያለ መነጋገር ጀመረ። ይህማ ቅዠት መሆን አለበት። ነገር ግን ከዚህ በፊትም የሰማሁት ራእይ ተመሳሳይ ድምፅ ነው ያለው። ምንድን ነው ማድረግ ያለብኝ አሁን? እድሜ ልኬን ያለቀስኩለት ልጄን አሁን ላጣ ነው። የእውነት ግን የአምላክ ድምፅ ሊሆን ይችላል። የእውነት የእሱ መልእክት ነው። የእሱ መልእክት ከሆነ ግን በህልም ሳይሆን በአካል መጥቶ ቢነግረኝስ? ነገር ግን አይሆንም። አምላክ መታመን አለብኝ። እሱ ካለ አለ ነው በቃ። በእምነት ሁሉንም ነገር ማለፍ አለብኝ። እሱ ሰጥቶኛልና ለእሱ መልሼ መስጠት አለብኝ። እኔ እታዘዘዋለሁ፣ በእምነትም እሄዳለሁ። መክፈልም ካለብኝ ምንም ነገር እከፍላለሁ ለአምላክ። ግን ይስሐቅን የት እንደምትወስደው አልነገርከኝም እኮ። ስመለስ እነግርሻለሁ። እሺ፣ ይስሐቅ የት ነው? ይስሐቅ! ይስሐቅ! የመጣው ነው አባዬ። የት ነበርክ? አይ አባዬ፣ ከብቶቹን እንዳበላ ብዬ እኮ ነው። እስክንመለስ ብዙ ቀን እንቆየለ አባዬ። አሁን ጨርሻለሁ። እሽ፣ ተነስ እንሂድ። ለምንድን ነው እንደዚህ በጣም የተጨነክ የምትመስለው? ምንም አይደለም ሚስቴ፣ አሁን እየመሸ ስለሆነ ቶሎ መሄድ አለብን። እርግጠኛ ነህ ግን? እውነቴን ነው። ምንም ችግር የለውም። በል ይስሐቅ፣ እንጨቶቹን ያዝ እንሂድ። ራስን ጠብቅሽ ልጄ። ሰላም ቆይ እናቴ። አብርሃምና ይስሐቅ ጉዟቸውን ወደ ሞሪያ ጀመሩ። መንገዱም በጣም ሩቅ ነበር። አዮሌ ምንጨቱን ጭነው በበረሃ ሩቅ መንገድ ተጓዙ። አባዬ ወዴት ነው የምንሄደው? ሞሪያ ወደምትባል ቦታ ነው የምንሄደው ልጄ። ምን ያህል ይርቃል? አይ ብዙም ሩቅ አይደለም ልጄ፣ ቅርብ ነው፣ እየደረስን ነው። አይዞ። ምን ልንሰራ ነው እዛ የምንሄደው? ለአምላክ መስዋዕት ልናቀርብ ነው የምንሄደው። መስዋዕቱን እንድታቀርብ አምላክ አዞ ነው? አዎ አምላክ አዞኝ ነው ልጄ። አሁን ቶሎ ቶሎ እንራመድ፣ በኋላ እንዳይመሽብን። ቶሎ በል ቶሎ በል። እሺ አባዬ። ከረጅም ጉዞ በኋላ ሞሪያ ደረሱ። አምላክ ወደ መራው ተራራ ወጥቶ መሰዊያው ፊት ለፊት ቆመ። ተመስገን፣ በመጨረሻም ደረስን።
እዚህ ቦታ ላይ ነው ለአምላክ መስዋዕቱን ምን ሰው? አው ልጅ ገና አባይ እሳቱንና እንጨቱን ይዘን መተናል። ነገር ግን መስዋዕት ምን አረጋው በጌት አለ? አምላክ ይሰጠናል ልጅ አምላክ ይሰጠናል። ለመስዋዕቱም መሶብዮን ካስተካከሉ በኋላ በአብርሃም አይኖች ላይ ባታዩ አባይ እያለቀስክ ነው እንዴ? ልጅ አምላክ ከምንም በላይ እንደሚወድ ታቃላ። ነገር ግን መስዋዕት እንዳረገ አንተን ያዘዘኝ እሱ ሁሉን የሚያደርጎን ያቃልና። እሺ አባይ እንዳልከኝ ይሁን። እኔ ለእግዚአብሔር ታዛዥ ነኝ። ልጅ እግዚአብሔር ይባርከ ልጅ ነህ። እሺ መሰዋዩ ላይ ልተኛለህ? አው ተኛ ልጅ። አብርሃምም ቢላውን አንስቶ ልጁ ሊያሳርፍበት ሲል ከሰማይ እንዲህ የሚል ቃል መጣለት። አብርሃም! አቤት ጌታዬ። ከብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት። አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አወቅ። በእውነት በበረከት እባርክካለሁ፣ ዘርህን እንደ ሰማይ ከዋክብት በባህር እንዳለ አሸዋ አበዛዋለሁ። ዘርም የጠላቶች እንደጅ ይወርሳል። አመሰግንካለሁ አምላኬ። ይስሐቅ ልጅ። አብርሃምም ፊቱን ባዞረ ጊዜ ቀንዱ በዕፀ ሳቤቅ የተያዘ አንድ በግን ይመለከታል። መስዋዕትም አድርገው ወደ ቤርሳቤህ ተመለሱ። ልጆች ሆይ ከዚህ ታሪክ እንደምንማረው በሕይወታችን ላይ ምንም ያህል ትልቅ ነገር ቢኖርም ከእግዚአብሔር የሚበልጥ ነገር እንደሌለ፣ ከትእዛዙ የሚበልጥ ነገር እንደሌለ ያስተምረናል። ልክ ይስሐቅ አባቱን ታዞ እግዚአብሔርንም አባቱንም እንዳስደሰተው እናንተም ወላጆቻችሁን በመታዘዝ አባትም እናታችሁም እግዚአብሔርንም አስደስቷቸው። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ቆዩ ልጆች።